sonas the bailet and the oi dai she mal bi and the gonna shoot us as begala oi dai ave sai
ፍቅር የሚያምረው በሙሉ ሃሩቀኝ ኮታው ለጌት እንኩና ሉሉ ታችንን እጅግ በጣም እናመሰግናችኋለን እንደተመለከታችሁት ሶስቱም ተወዳዳሪዎች የዳኞች ምርጫ ከሆኑ ከአምስቱ ሙዚቃዎች ውስጥ ይሆነናል ያሉትን የተዘጋጁባቸውን ስራዎች አቅርበውልናል። ማህደር ደመላሽ በኤልኤም 1 ተወክላ የቤሪን ህሊና ሄኖክ ጥጋቡ በኤልኤም 2 ተወክሎ የሙልቀን መለሰን ተዘዝ በገላይ እንዲሁም ደግሞ ቢንያም አስናቀ በኤልኤም 3 ተወክሎ የጋሽ ጥላውን ገሰሰን አምሳሉ የተሰኙን ስራዎችን ከኮከብ ባንድ ጋር አቅርበዋል። መልካም እድል እንዲሆንላችሁ እመኛለሁኝ። ተመልካቾቻችንን በ82 ላይ ድምጻችሁን መስጠት ትችላላችሁ። ፔፕሲ ኮላ በአጋርነት አብሮን ያለ ድርጅት ነው። እጅግ በጣም እናመሰግናለን። በሁለተኛው ዙር ላይ ሁሌም እንደምናደርገው ዳኞች ራሳቸው ለምርጫ የሰጧቸው ሙዚቃዎችም እንደመሆኑ ለማጓጓትም እንዲያመቸን ውጤቱን ባለበት ይዙና አስተያየት ብቻ ይሰጧቸዋል። መልካም እድል ይሁንላችሁ። ወደ ዳኞች
ለኮከብ ባንድ በጣም ትልቅ አክብሮት አድናቆት ሰጥቼ ለመጀመርም ፈልጋ በጣም ከቀደም ከመጀመሪያው ጀምሮ በጣም ግሩም አርጋችሁ ነው ስትጫወቱልን የነበረው። በጣም ከልብ እናደንቃለን እና መሰግናለን። ድካማችሁን እንግዲህ ለምስጋና ነው በሌላ አንተካ። ወደ ተወዳዳሪዎች ስመጣ ከማህደር ልጀምር እንደ አገባባችሁ ሆርደር በጣም ያው ሚስማማሽ ዘፈን እንደሆነ አሳይሽ ምንም እኔ አሁን ምንም ምንልሽ ነገር የለም። በጣም ፐርፌክት የሆነ አጫውት ነበር የነበረው። በጣም ቀሎሽ ስታዚም የራስሽ አይነት ላንቺ ተሰራ አይነት ዜማ እስኪ መስል ድረስ በጣም ግሩም ነበር። አንድ በታረጊ ነው በታረጊ ደስ የሚለኝ ነገር ምንድነው ከዚህ ፊት ስታረጊ እንደነበረው ይሄ ክፍት ነው የሆነ ነገር ላሳድገው ዜማውን ኢምፕሮቫይዜሽን ልጨምርበት የሆነ ነገር ብቲ ክፍት ነበርና የራስሽን ቀማማ ቀማሞች ጌጣጌጦች ምናምን ለመጨመር እድሉ ነበርሽ ከዚህ ፊት እንደዛ ታረጊ ስለነበረ እሱን በታረጊ ኖሮ የበለጠ በጣም ናይስ ይሆን ነበር። ምንም ሌላ ኮሜንት የለኝም። ሄኖክ እንግዲህ ያ አንድ አይነት ዘፈን ዘፋኛ ታብዙ ምናምን ስላል ከዛ ሸሽተ ወደዚህ የመጣ መሰለኝና ግን ጥሩ ነው ፐርፎርማንስ ምንም አይደለም። ግጥም ላይ ግን ጥንቃቄ ማድረግ አለብህ የሆነ ሚስ ታደርግ ነበርና አግበሰሰ መታልፈው ነገር አለ ውድድር መሆኑን መዘንጋት የለብህም። ዛሬ ትንሽ ድምጽህ ዘገት ብሏል ዘጋ ብሏልና የሆነ ዳርክ የሆነ የተዘጋ አይነት ስሜት ነውና ለማዜም ትንሽ ነጻነት ያሳጣ አይነት ስሜት ተሰምቶኛል እንጂ በጣም ግሩም ድምጽ ያለ ሙዚቃ ረዳደ በጣም አሪፍ ይሆን ከተወዳዳሪያችን እንደሆን እናውቃለን። ምናልባት ቀደም አቢላን ሶስ ስለነበረ በጣም የትሬኒንግ ብዛት ከሆነ እሱን ማኔጅ ማድረግ ያለ በድምጽ ትንሽ ታይዟል። ዛሬ የሙሉ ቀንን ዘፈን በሌላ ሎው በሆነ ድምጽ ቨርዥን ሰምቻለሁኝ በሌላ ውበት እንዳልኩ የማሽሞን ሞኑ ይሄ መቀላለጹ ምናምን ነገር እንዳለ ሆኖ ግን ዛሬ ደግሞ ትንሽ ኮንዲሽንህም ጥሩ ስላልሆነ ያለኛ ስታይት ይሄ ነው። ቢንያም ላንተ አስተያየት መስጠት አልፈልግም አስተያየቴን ውጤት ላይ ተሰማል። እሺ እኔ ምን ብዬ መጀመር ፈልጋለሁ መሰላችሁ በጣም ከፍታ ያላችሁን ስራዎች ላይ ያቀረባችሁት ሶስታችሁ የሙሉ ቀን ተዘዝ በገላይ በጣም በመንወዳት ባለም ጻይ ወዳጆ የተጻፈ ትልቅ ሐሳብና የሙዚቃ ውበት የተገለጠበት ነው። የኤልያስ መልካ ህሊና በጣም ግሩም የሆነ ሐሳብ የሰማንበት የሙዚቃም ውህዱንም የሰማንበት ነው። አምሳሉ የሻምበላ ፎርቅ ዮሐንስ ወርቅ የሆነ ስራ ነውና ወርቅ አርገን የሰራው በእውነት ከሆነ የእውነት ነው ካንተ ልጀምር። ይሄ ዜማ ከባድ ነው ጮሆ ነው የሚጀምረው ብዙ ቴክኒኮችን ይጠይቃል። ሐሳቡም ግሩም ነው እንደውም እኔ ይሄንን ለሀገራችን ኢትዮጵያ የሚጋበዝ ዘፈን ነው ብዬ ሁሉ ሰማዋለሁና ለሁላችሁም ጋብዛለሁ ይሄንን ትልቅ ስራ ስለሆነ እንደዚህ ማለፍ ስለማልችል። የሰራህበት መንገድ በራስህ መንገድ ነው ብዙ ቅላጼዎችና ኦርናመንቶች ያልበዙበት ጥላሁን ሌላኛውን ደግሞ ያዘፋፈምን ያሰማበት ነው። ያንንም ጠብቄ ነበር ይሄ ቀጥ ያለው ነገር እንደገና አንተ ደግሞ ወደ ራስህ ስትመለሰው ምንም መጥፎ አልተሰማኝም። በደንብ ነው ያንዳንዱ ነገር ስታዜሞ የነበረው ግጥም ላይ ብዙ ነው ሐሳብ አይደለ በጣም በጣም ቃላቶቹ ወርቅ ናቸው እንደ ጻሐፊው ሁሉና ተቆርጧል መጨረሻ ላይ ያለው ግጥም አይደለ እንደሱ ባይሆን ጥሩ ነበር ለመሰለ አይነካም እንዲህ ያለ ነገር በታላቅ ከፍታ የተሰራ ሙዚቃ ነው በታላቅ ከፍታ የተጻፈ ሐሳብ ነውና ከሰራኸው አይቀር ያቺን አንዷን መጨረሻ ላይ ያለችዋ እንደው ነገሮቹን ደግሞ እንደዚህ ኮንክሉድ አድርጋ አምትሄድ ነበርችና እሷን አለመስማት ይቀርብሎኛል። ሌላው ግን የተረዳህበት መንገድና በቃ ስሜቱ ሁሉ ግሩም ነበር። የሄኖክ ደግሞ ሌላ የሙሉ ቀን ዜማ ለሆነ ሰው ተሰጥቶ እንዴት ነው የሚሰራው የሚለውን ለመስማት የሚያስችል ነው የነበረው። ወደ ራስህ አምጥተኸዋል እታች ያለውን ድምጽህን በደንብ ተጠቅመሃል እሱ ሁሉ ቆንጆ ነው ግን እኔ ቅር የሚለኝ ማለት ነው አንተ ጋር በጣም ቆንጆ ድምጽ ነው ያለህና ለምንድነው
ያን ያህል ለማሽሞንሞን ያልተቻለው ዳይናሚክሱ የሚፈስበት መንገድ ዘፈኑ አለ ታችኛው ላይ ሲነካው በቃ እንደዚህ ብቻውን ያንሾካሾከ ነው ያለው ሙሉ ቀን ከግጥሙ ከቃላቶቹ ከዜማው ጋር የራሱን አዘፋፈን ይሰፋዋል ከሙዚቃውም ጋር ጭምርና እሱ ጥግ ድረስ ለምን አይከድም ይሄን የመሰለ ድምጽ ያለ እላለሁኝ ወደ መሃሉም ሲሄድ በቃ ጉዳዩን እንደ በዲቴል በጥንቃቄ ታይቶ ስሜቱንም እንደዛው አቅፎ ለኛም ማሻገር የሚቻልበትን አቀራረብ ማምጣት ይቻላል በዚህ ያለ የሚገርም ድምጽ በያስባለሁና እሱ ጉበት ላይ በጣም ዳይናሚክሶች ላይ ቢሰራ በያስባለሁ ማህደር ብሉዚ ነው ያንቺ አዘፋፈን እንደውም ሌላው ነገር ላይ ሁሉ ብሉዚ ያረክሽ ነበር የተቸገር ነውና አሁን የራስሽ አካባቢ ላይ ስለሆንሽ ብሉዚ ስሜቱን ስልተመቱን even የቤሪ ካራክተሮች ሁሉ አሉ ያንቺ ድምጽ ውስጥና በተፈጥሮ ማለት ነው ያስመሰልሽ ሳይሆንና እሱን ሁሉ የሰማው ነበርና በጣም ቆንጆ አድርገሽ ነው የተጫወትሽው ይሄን ያለኝ እናመሰግናለን እሺ ተራው የኔ ሆኗል እንግዲህ አሁን ምን ደስ አለ ይመስላችሁ አሁን የተጫወታችሁት የዳኞች ምርጫ ነው አንዳንድ ጊዜኛ ስንመርጥ አውቀን አንዳንድ ጊዜ ዳይላማ የሚፈጥር ነገር እናስቀምጥላችኋለን ምን ማለት ነው ጆሮአቸው የትኛውን ይመርጣል የሚለውን እናውቀዋለን ግን አንዳንድ ጊዜ ስታችሁ የምትመጡበት ጊዜ አለ የዳኛ ምርጫ ዛሬ ደግሞ በጣም ደስ ብሎኛል ከህሊና ከተሰኘው የቤሪ ሙዚቃ ማህደር ከተጫወተችው ስነሳ አይዲያው በጣም ነው በነገራችን ላይ የሚገርመኝ እንደው ስለ አይዲያው ጆሮ ብዙ ነገር ያወራል አንደ ይሰማል አንደበትም እንዳሻው ብዙ ነገር ሊናገር ልክ የሆኑ የሚመስሉ ነገሮች ሊናገር ይችላል ህሊና ግን በማስተዋል ፍርድ እንደሚሰጥ በደም ስለ ህሊና የሚናገር የሚያስገርም እና በህሊና ውስጥ ብቻ እውነት እንዳለ የሚናገር ድንቅ ሙዚቃ ነውና ይሄንን ዳኞች ሲመርጡልሽ ደስ ብሏቸውና ትሰራለሽ ብለውም ደግሞ ገምተው ነውና ከሰጡሽ ሙዚቃዎች ይሄን በመመረጥሽ በጣም ጎበዝ ወደፊትም እንደዚህ ሰለክትድ ማድረግ ቆንጆ ነው ቴክኒካሊ ተመችቶኛል በጣም አሪፍ ነው ወደ ሄኖክ ስመጣ እኔ ምን ደስ አለኝ መሰለ አንድ ሌላ ሰው ራስህን ያገኘው መሰለኛው ገባ አሁን ራስህን የትም ሰምቼው የማላውቀው አይነት ቶን ያንተ ሳውንድ ማለት እዚህ ውስጥ ፍሰስ በቃ እመነኝ በጣም ደስ የሚል ሳውንድ ምንድነው የነበረው ችግር ድካም ነበረብህ ሶ ሞኒተር መስማትህን በደንብ እየሰማው ነበር ምክንያቱም ጉልበት ስለተቸገርክ ማይክ አስጠግተህ ምናምን ነገር ነበርና እሱ ድካም ነው ድካም በጣም አስቸጋሪ ነው ሃይ ፒች ወይም አይ ሚን ሃይ ቶን ላይ መጮህ ያለብህ ላይ አንተ ኢነርጂ ስላልነበረህ ዛሬ አስጠግተህ ስታረግ ነበርና እሱ ነገር ከድካም ጋር ድካም የግጥም ነገር ደግሞ ከዚህ በፊትንም ባይዘዌ አልፈናል አንዳንድ ጊዜ እየሰማን ስትስት ምናልፈው ኢንካሬጅ ለማድረግ ነው ሁሉንም ነገር እንትን ላለ ማለትና እንዳይለምድብህ በጣም ጥንቃቄ ብታረግ ጥሩ ነው በተረፈ በጣም አሪፍ ነው ወደ ቢኒ ስመጣ አንተ የተገራ ድምጽ ዘመኛ ግሮሮ ልጨምርልህ በጣም አንበሳ በቃ አንበሳ በተለይ አንድ ቦታ ተያይተናል አይደል ከዳኞች እርስ በርስ ተያየን በፍጹም ትነከዋለህ ያላልነውን ኪ ፉል ኢነርጂ አይታል አንበሳ በቃ this is it ከነስሜቱ ያመጣው ነገር በጣም አስገርሞኛል ሐሳቡን ገልጸዋል ምክንያቱም ሐሳቡ ራሱ የሰው ሰውነቱ ክብሩና ግልጽነቱ በጣም የሚገርም እዛ አካባቢ መሰለኝ ሜሎዲካሊ ኢነርጂ የሆነ ነገር ያወጣው ማይክ አጠቃቀም በጣም ተሻሽሏል አሳድግ ለምንድነው አንዳንድ ጊዜ እንደዚህ ብለ ይሄ መርሳት አለብህ በቃ ድምጽህ አንዳንድ ይጠፋል ገባ ምን ቦታ ላይ ማራቅ ምን ቦታ ማስጠጋት የሚለውን እንትንም በል የዜማ እጥፋቶች አንዳንድ ጊዜ ጥንቃቄ በራስ መጫወት ጥሩ ሆኖ ግን የለመድነውና የሰማነውን ውበት አሳጥቶ መሆን የለበትም አይዘር ማሳደግ መቻል ነው እንደ እንከን አይደለም ግን በጣም ጎበዞች ናቸው ባንዱ ደግሞ በጣም ሚገርም አርጎ ነው የሰራው በጣም ደስ ብሎኝ